ዌልካም ቱ ዱባይ አዲስ አበባ ምን እንደሆነ እንኳን አመጣሽልኝ። ያው እንደምታይቂው ከሀገር ሲወጣ ቢይ ልቀጥል ነበር። ወይስ ወዚህ ሁሉ ፋ ብሎ ነው የመጣው? ምን እንዴት ነበር ግን በስረጤና ሆኖ ዱባይ የገባችሁት? ምን ነበር እስቲ ነበርው ነገር? ቆንጆ ነበር በጣም። ህክምና ለማድረግ ነው የሄድኩት፣ ግን ብዙ ሰዎች እዚህ ሀገር ህክምና ማድረግ ፈልገው ከሀገራችን አቅም በላይ የሆኑ ህክምናዎችን ለማድረግ ወደ ተለያዩ ሀገራት ይሄዳሉ። ዱባይ ደግሞ በህክምናዎቿ በጣም ትታወቃለች እና ህክምና እንዳደርግ እድሉን አመቻቹልኝ። ግን ከዛ በተጨማሪ የሚታመሙ ሁሉ ህክምናውን እንዲያገኙ መረጃ ለመስጠት እስቲ ምን ይመስላል የሚለውን ለማየት ተዳልጓጓችሁም ይህን ሁሉ ከሰማችሁ ስለ ጤናው ደና መጣሽ። እንኳን ደና ቆያችሁኝ። በጣም አመሰግናለሁ። እንዴት ነበር ፍላይት? ጥሩ ነበር። እንዲህ በቢዝነስ ክላስ በሮ በሀገር ብር ቀድሞ ከፍሎ ህክምና እንደሚደረግ ለመጀመሪያ ጊዜ ነው ያወቅኩት። ሄልዝ ላይፎች በጣም ጥሩ እድል ነው ያመቻቻችሁኝ። እና አመሰግናለሁ። እኛም በጣም ነው የምናመሰግነው። ጥሩ ዘር እባላለሁ ከሄልዝ ላይፍ። በጣም ብዙ ነገር ትጎበኛለሽ፣ ኤክስፒሪየንስ ታደርጊያለሽ። ከሀገር መውጣት ግድ የሚልባቸው የህክምና አጋጣሚዎች ወይም ህመሞች ሲያጋጥመን የት እንሂድ የሚለው የብዙ ሰው ጥያቄ ነው። ሄልዝ ላይፍ በዚህ በዱባይ ተቋቁሞ የሚገኝ ላይሰንስድ የሆነ ህጋዊ አካል ነው። ከመንግስት ጋር በጣም በስፋት የምንሰራባቸው ነገሮች አሉን። ከዛ መሀል እንግዲህ አንቺ የመጀመሪያውን ሮያል ፓኬጅን ነው ኤክስፒሪየንስ ልታደርግልን የመጣሽ። ስለዚህ ከዝቅተኛ ሜንሮ ደረጃ እስከ ከፍተኛ ድረስ እንዳያቁም የሚታከምበት ሁሉም ሰው ያማከለ አገልግሎት ነው የምንሰጠው። ይህ በጣም ደስ ይላል። እንግዲህ ከጅማሬው በጣም ደስ የሚል ነገር ነው። ለእናንተ ከዱባይ ስለ ጤናውን የምናደርስ ይሆናል። መልካም ጊዜ። የምናርፍበት ቦታ ደርሰናል። በጣም ደርሰናል። ዱባይ የጤና ከተማ ይባላል። እንግዲህ ብዙ አይነት ዘርፈ ብዙ አገልግሎቶች ይሰጣሉ። ውስጥ ደግሞ የዚህ የጤና ከተማ ባለስልጣን የሆነ ሰው በደንብ እይታሽን ለማስፋት እየጠበቀን ይገኛል። ከሱ ጋር ቆይታ ታደርጊያለሽ። በጣም ነው የሚያምረው። የዱባይ የጤና ከተማ መልካም ቆይታ እንደሚኖራችሁ ተስፋ አደርጋለሁ። Thank you so much. You're welcome. Please have a seat. Thank you. ወደ ዱባይ ሄልዝ ሲቲ ስለመጣሽ እናመሰግናለን። የተከበሩ ሚስተር ጃፋር ስላገኘሁት በጣም ትልቅ ክብር ይሰማኛል። ምናልባት ለሚመለከቱን ተመልካቾቻችን ስለራስዎ ጥቂት ቢያስተዋውቁን መልካም ነው። My name is Jafar bin Jafar. ስሜ ጃፈር ቢን ጃፈር ይባላል። እኔ ለዱባይ ሄልዝ ሲቲ ባለስልጣን የሽያጭና የሊዝ ስራዎች ዳይሬክተር ነኝ። You know the concept of Hells. የተከበሩ ሚስተር ጃፋር ምናልባት የጤና ከተማ ወይም መንደር መመስረትና በዛ መንደር ውስጥ ዓለምን ማገልገል ሐሳቡ ለአፍሪካውያን ብሎም ለኢትዮጵያውያን ትንሽ አዲስ ነው። ከእናንተ ልምድ እንወስድና እንማር ዘንድ ጥቂት ቢነግሩ መልካም ነው። Dubai as a whole or the United Arab Emirates as a whole offers fantastic Dubai ባጠቃላይ ወይም ባጠቃላይ የተባበሩት አረብ ኤሚሬትስ
بتين عنك بكابي رجد دينك أماراتوتشن يسأل يه بريزيدنتو شيخ محمد بن زايدنا مكتل بريزيدنتو شيخ محمد بن رشيد إيه قفو كارلوت قنبار قدم تنساشنة وش عندنا إنيا بدوباي هيلثكير سيتي يالن تلكو يدوباين منوريا بتشاسيهون هلو نمي مننقل قلمهونون مارغا قطعون يتكارو عالم مجمر بهونو ساعت كأفريكا بعد تقالين تجمار يهك من ناتوريزم لمساب بتعم في اللاقو تعلن إنام يه لبزو تملكاتو تشن دمي درسنا لتاكاميو تشبزو عماراتو تشن دالو يقن الزبالو بلن تسفالنا درقالن من الوقت عند علامات በሰፊው የምትሰራ ሀገርናትና ዱባይ እንደ ሀገር እየተሰራ ያለው ስራ ላይ ከእናንተ ተሞክሮ የተወሰኑ ነገሮችን ብናይና ለሌሎች ሀገራት ደግሞ ያለውን ትልቅ የጤና ዘርፍ ሚና ትንሽ ይንገር። The main concept is to provide quality healthcare. One note እንሳ ሐሳብ ጥራት ያለው የጤና አገልግሎት መስጠት ነው። ከተለያዩ ሀገራት የተውጣጡ ብዙ ዓለም አቀፍና የሀገር ውስጥ ስፔሻሊስቶች አሉ። በአለም ላይ ከሞላ ጎደል ሁሉንም ልዩ ባለሙያዎችን እናቀርባለን። ይህ የከተማው ዋና ዓላማ ነው። ለዱባይ ብቻ ሳይሆን ለሌላው ዓለም ሀገራት ለማስተናገድ ነው። ኢትዮጵያ ከዋና ዋና ገበያዎቻችን አንዷ ነች። ኢትዮጵያን በጣም እናስባለን። ሁለቱ ፕሬዝዳንቶች ግንኙነቱ ምን ያህል ቅርብ እንደሆነና እንደ ሀገርም በጣም ጥሩ ዓለም አቀፍ ግንኙነት እንዳለን ተረድተዋል። በተለይ ከጤና አጠባበቅ አንጻር ኢትዮጵያውያን ዶክተሮችንና ልዩ ልዩ ክሊኒኮችን ያስተናግዳሉ ብለን የምናምንባቸው ብዙ ተቋማት አሉን። ተላገኙት በጣም በድጋሚ ደስ ብሎኛል ሚስተር ጃፋር የተወሰነውን ነገር እንድጎበኝ ከፈቀዱልኝ ደስ ይለኛል። Yes absolutely. Can you do that? Yes absolutely. Yes. Thank you so much. I've been to Ethiopia 2 years ago. ሳታርገው እንዲሄዱ የሚያስችል ከተማ ነው። እንግዲህ ይሄንን ሞዴል ነው ወደ ሀገራችን ይዘን ለመምጣት የጣርን ያለ ነው። በጣም ሌላ ያስደነቀኝ ነገር ደግሞ ለኢትዮጵያውያን የሚሰጡት ክብር፣ ቦታ፣ ጊዜያቸውን፣ ገንዘባቸውን፣ አቅማቸውን ሁሉ ሰጥተው አብሮ ለመስራት ያላቸው ተነሳሽነትና ፈቃደኝነት በጣም አስገርሞኛል። ሁሉም ቦታ በጣም ነው እኛም በሱ ነው የምንደሰተውና በጣም እንነሳሳው። እንግዲህ አሁን የቀሩት በጣም ብዙ ናቸው። ማዳረስ አይቻልም ግን በጣም ጥቅም አላቸው ብለን እናስባቸውን በተለይ ኢትዮጵያውያን ተደራሽ የሚያረጉትን የህክምና ቦታዎች ደግሞ ከዚህ ቀጥሎ እናያለን። መልካም ያው መቼም አመት ብንሰራው ፕሮግራሙ የሚያጋድል አሁን አይ ቤት ሴንተር በራሱ ይህ በጣም የጎዳሽ ነው። በነርቮች ሽላሽ ለመረመረው እንደምናየው አንዳንድ ውጥረትም አለ። እንደ ጸረ እርጅናና ያሉ ነገሮች መጀመሪያ ወደ ዶክተሯ መሄድ አለባችሁ እና ስለ ጸረ እርጅና ፕሮቶኮሎች እናወራለን። ትክክለኛው ምግብ መመገብና በቂ ፕሮባዮቲክ እንዲሁም ትክክለኛ ምግብ መውሰድ የተሻለ ጤና እንዲኖርሽ ያደርጋል። ረጅም እድሜ ከምግብ መፍጫ ስርዓት ይጀምራል። ለስብ ብዙ ነገሮች ካርኒቲንና ቫይታሚኖች አለው። ምንም የጎንዮሽ ጉዳት የሌለው በሁለት ክፍለ ጊዜ ውስጥ አስደናቂ ውጤት ያሳያል። እንዴት ነበር ቆይታሽ? በጣም ቆንጆ ነበር። እውነት ለመናገር ሁሉንም የጤና ማዕከሎች በአንድ ላይ የሚገኙበት ቦታ እዚህ እንደሆነ አላወኩም። በጣም
አሜሪካ ላይ ቤዝ ያደረጉ በጣም ትልልቅ ፕሮፌሰሮች ስፔሻሊስቶች ነው ያየሁትና በዛ ላይ እዚህ ጋር አይን እዚህ ጋር ጥርስ እዚህ ጋር ስፓይን እዚህ ጋር ሁሉ ነገር በአንድ ፋት ይለው ሁሉ ነገር በእውነት በጣም ደስ ይላል። ከዚህ ቀጥሎ ደግሞ ምን እንደደበ ቦታ የበለጠ የሚያስደንቅሽ የሚያስገርምሽ የተዝናናሽ ጤናሽ እንድትጠብቂ የሚያረጋግሽ ቦታ ይሆናል ቆንጆ ጊዜ እንደሚኖርሽ አምናለሁ። በጣም ደስ ይለኛል። አመሰግናለሁ። ካሙን እርስ ትምታረጊበት ቦታ ነው እንዴ? ነው መሰግናለን። በጣም ሃይ ሃው አር ዩ? ቴንክ ዩ ሶ ማች። መግቢዬ ዋው! እንኳን ደህና መጣሽ። ሙቀቱ መቼስ የተለየ ነው። አሁን ያለበት ሲዝን በጣም የሙቀት ጊዜ ነው። ግን አሁን የመጣንበት ቦታ ደግሞ ጥሩ ጊዜ የምታሳልፊበት፣ ጤናሽን እየታከምሽ ደግሞ የምትዝናኝበት፣ በጣም ደስ የምትሰኝበት ቦታ ነው የመጣነው። ሄሎ ሃው አር ዩ? ቴንክ ዩ ሶ ማች። ሶ እዚህ እንግዲህ ሰዎች ወደ ውጭ ሀገር ሄዶ ለመታከም የመጀመሪያው ፍርሃታቸው የውጭ ሀገር ምንዛሬ ያማግኘት ያለማግኘት ጉዳይና ማለት ክፍያው በጣም ይበዛል የሚለው ፍራቻ ነው። እና እኛ እሱን ለመቅረፍ በሀገራቸው በራሳቸው ብር ከፍለው ከትኬት ጀምሮ ቪዛቸውን አስተካክለን ከዛ እዚህ ደግሞ ሲመጡ ደረጃውን የጠበቀ ከላይ ጀምሮ እስከ ታች ድረስ ስታንዳርዱን የጠበቀ የክፍያ መጠን እንዲያገኙ ነው የምናደርገው። እና አሁን ከዚህ እንጀምራለን። ስለዚህ ሁሉም ሰው ሲመጣ ካረፈ በኋላ የሚይዘው የመኝታ ክፍልን ከያዘ በኋላ እዚህ መጥቶ መኝታውን፣ ምግቡን፣ መጠጡም ሁሉ ነገር እዚህ አለ። ሁሉ ነገር እዚህ አለ። እንደ አቅሙ መጠን ነው ፓኬጅ እንሰጣለን። ሰው ፈልጎ ራሱ የመረጠውን ነው እዚህ መጥቶ እንዲስተናገድ የምናደርገው። መልካም። ለወትሮ የተለመደው በእኛ ሀገር በተለይ ሪዞርት ሲባል ለመዝናናት ወይም ደግሞ ከከተማ ወጣ ብሎ ጥሩ ጊዜ ለማሳለፍ ይመከራል እንጂ የጤና ሪዞርት ሀሳቡን የመጀመሪያ ይመስለኛል። ትክክል ትክክል ነው። ምንድነው ሰዎች ረዘም ያለ ጊዜ ይቆያሉ አንዳንድ ሪዞርቶች ውስጥ እየሄዱ። እዚህ ምንድነው ለየት የሚያደርገው ያመዝናናት እንዳለ ሆኖ ሕክምናቸውን እየተከታተሉ ፕሮግራም እየወጣላቸው የተለያዩ አክቲቪቲዎችን እየሰሩ ዮጋ፣ ዶክተር ያሉ የተለያዩ ነገሮችን አንቺን አሁን ሁሉንም ከመነግርሽ እያንዳንዷን ነገር ኤክስፒሪየንስ እንድታረጊ ስለምናረግሽ አንድ ላይ እያረግነው ቆንጆ ጊዜ እንድታሳልፍ ይሆናል። ሶ መዝናናቱ እንዳለ ነው። ለሕክምና እንደመጣሽ እንድትቆጥሪው አናረግም። በሀገራችን ቋንቋ እየተናገርን የዶላር ችግር ሳይኖርብን በሀገራችን ብር እናንተ ተከፍሎ እናንተ ደግሞ ይሄን ሁሉ አመቻችታችሁ መምጣት ቀላል አይደለም እና በጣም ደስ የሚል ነው። አማርኛ፣ ትግረኛ፣ ኦሮምኛ በተለያዩ ቋንቋዎች ሀገራችን ውስጥ ባሉ የጤና ባለሙያዎችን በዛ ልክ የሚያወሩ ሰዎችን አስተካክለን ሰዎች በነፃነት መጥተው ምንም አይነት ጭንቀቱ ሳይገቡ እዚህ ሕክምናቸው እንዲከታተሉ ነው የሚያደርገኛ ድርጅት። ደግሞ ትደነቂያለሽ። ደስ የሚል ጊዜ እንደምታሳልፊ ተስፋ አረጋለሁ። ስለዚህ መቅድያ አሁን የጤናና የስነ ምግብ ባለሙያ እስቲ ጠብቁሻል። ጥሩ ቆይታ እንደሚኖርሽ ተስፋ አደርጋለሁ። መልካም ጊዜ መቅድያ። እሺ፣ ደርሰናል። ሁላችሁም መጀመሪያ ስትመጡ በጤና ሙያተኞችና በስነ ምግብ ሙያተኞች የመጀመሪያው ምርመራ የምታደርጉበት ማዕከል ነው። የሁሉ ነገር መሰረት እዚህ ስለሚጀምር በጣም በሙያቸው ልምድ ያላቸውና ረጅም ጊዜ በዚህ ዘርፍ ላይ ስፔሻላይዝድ ያደረጉ የጤና ሙያተኞችና የኑትሪሽን ባለሙያዎች እንደሚገኙ ነግረውኛል። ወደ ውስጥ እንገባለን። ተከተል። ሄሎ ሃው አር ዩ ዶክተር? አም ጉድ። ኦኬ። መቅደስ አበበ። ማይ ዩ ዱ ዳት? It's the good, the winner. It's
ማዕድኖችን ለማግኘት ነው የቆዳ ምርመራ ነው አንዴ ካረጋገጥን ሁሉንም ማዕድናት እዚህ ያገኛለሁ ውጤቱም ይሄ ነው ባረንጓዴ ወይም ቢጫ ቀለም ያለው ማንኛውም ነገር መጠነቅ የሌለብን ነገር ነው በቀይ ግዞን ውስጥ ከሆነ እዚህ ሲመጣ ብቻ ነው ችግርም ይሆነው አለበዚያ ሁሉም ነገር ጥሩ ነው ስለዚህ እዚህ ብዙ ቫይታሚኖች አሉሽ አረንጓዴ እንዲሆኑ ፈልጋለሁ ከማዕድናት የተለዩ ነው ለምሳሌ እዚህ ቫይታሚን B6 ቫይታሚን D ዝቅተኛ ነው ቫይታሚን A ወይም E ወይም D አሳስታቢ ከሆነ ለማረጋገጥ የደም ምርመራ ያስፈልገኛል የመሰራ ምን እንደሚሆን ትንበያን ይሰጣናል ስለዚህ ለወደፊቱ ለምሳሌ ከቆዳ ወይም ከቅጥነት ወይም ከሌሎች ጋር የተያያዙ ጉዳዮች ካሉ የዲቶክስ አካሄድ ብቻ ነው የሚያስፈልግሽ ያ ነው ስለዚህ በጣም ጥሩ ውጤት በማምጣት በጣም ጥሩ ላይ ነሽ ያለሽ Can you share with my email? Yeah, sure. በጣም የሚገርም ነው ለመጀመሪያ ጊዜ ነው ይሄንን ኤክስፒሪንስ ያደረኩት ወይም እንዲህ አይነት የምርመራ ሂደት ያስተናገድኩት እነዚህን የምታዋቸውን ሰውነታችን አጠቃላይ የሚያነባውን ነገር በሙሉ በዚህ ማሽን ውስጥ በመታገዝ በግራጃችን ላይ ወይም በማንጽፍበት እጃችን በአራት ነጥቦች ውስጥ ኮኔክት አድርጎ ሙሉ ሰውነታችንን ዛሬ ነገ ምን ሊሆን ይችላል ወይም ደግሞ አሁን ምን አይነት የጤና ሁኔታ ላይ ነው ያለው ከዚህ ደግሞ ከፍ ባለ መንገድ ማየት ብንፈልግ ለተለያዩ ምርመራዎች ለመጠቆም ወይም ወደ ሌላ ምርመራዎች ለመውሰድ ሙሉ ሰውነታችን የሚያይ ትልቅ ቴክኖሎጂ ነው። And your height was 61.5. According to this, it measures for me the body mass index. በዚህ መሰረት ለኔ መደበኛ ክብደት እንዳለሽ የሚያመለክተው የሰውነት ብዛት መረጃ ጠቋሚን ይለካል። ይሁን እንጂ ክብደቱ ወደ ስብና በጡንቻዎች እንዴት እንደሚከፋፈል ለማወቅ የበለጠ ፍላጎት አለኝ። ስለዚህ የጡንቻ መጠንሽ በጣም ጥሩ ነው። በአረንጓዴው አካባቢ ነው። የስብ ብዛት መቶኛ እንዲሁ የተለመደ ነው። በአረንጓዴው አካባቢ ነው። ብራቮ! በጣም ጥሩ። በጣም ጥሩ ቆይታ አለኝ ወደ ውስጥ ገብቼ ደግሞ ዲቶክስ ወይም ሰውነቴን ማጸዳበትን አላስፈላጊ ነገሮችን ማጸዳበትን ሂደት አሳያችኋለሁ መልካም ጊዜ ተከታተሉ ቆንጆ ነው አይደለ በጣም የሄልዝና የዌልቢንግ ስፓንጂመን Hello. How are you? Hello. Hi. How are you? Hi. Thank you so much. So, we'll do tour now? Yes, please. Okay. We can start from the spa? Yeah. Yes, please. ስለዚህ በውስጡ የሚካተት ስፓ ሳይሆን የህክምና ስፓ ነው። የህክምና ስፓ ስለዚህ የተለያዩ ውበትን ክብደትን ለመቀነስ ምንም አይነት ፕሮሲጀር ሳይሰራ ወይም ደግሞ ኦፕሬሽን ሳይደረግ ሰዎች ክብደታቸው ለመቀነስ የሚረዱ መሳሪያዎች ናቸው ካንዴ እስከ 8 ጊዜ ተሻለ ደግሞ ውጤት ለማግኘት 8 ጊዜ ድረስ እንሰራው የሚመከር ነው ምንም አይነት ቁስል እላያችን ላይ ሳናስቀር ምናደርገው ይሆናል በጣም ደስ የሚል ነው ቴንክ ዩ ሰዎች ከባለቤታቸው ጋር ከቤተሰቦቻቸው ጋር መተው ሚዝናኑበት ይሆናል ይሄን የመሰለ ደግሞ አንድ ለወንዶች ብቻ የተዘጋጀ አንድ ለሴቶች ብቻ ደግሞ የተዘጋጀ ስለዚህ ለካፍ ለባልና ለሚስት ነው እዚህ በነገራችን ላይ ልጆች ቦታ ይላክሩ የሰርግ ጥሪ ሲጠራ ለልጆች ቦታ ይለንም ይባል ነበር አሁን ደግሞ ይሄ በሙሉ የምናየው የጤና ማዕከል ውስጥ ያለ ሪዞርት ልጆች ዘመንታል አይፈቀድም 18 አመት በታችሁን ሰዎች ልጆች ናቸው ተብለ ለምን ብለን ብንጠይቅ ምንድነው ምክንያቱ ምንድነው ሰዎች እዚህ ጋር ጤናቸውን እየጠበቁ ሚዝናኑበት ቦታ ስለሆነ ምንም አይነት ረብሻ ምንም አይነት ድምጽ ማስተናገድ ስለማይፈልጉ ከሩቅ ቦታ የመጡ ረጅም ጊዜ ከሰባት ቀን ከአምስት ቀን ሰባት ቀን አንድ ሳምንት 15 ቀንና ከዛ በላይ 3 ወር ሁሉ ቢቀመጡ ሰዎች ስላሉ
ጸጥታውን ለመጠበቅ ምንም አይነት ድምጽ እንደገባና ማግኔት የሚፈልጉትን ውጤት አግኝተው እንዲሄዱ እሱን በማስመልከት ነው እንጂ ከልጆች አይደለም። እውነት ነው። አይ እውነት ነው። በጣም ሰላም አለው ጸጥታው። ይሄ መረጋጋት ራሱ ቤቱ ራሱ እንደዚህ አይነት ስሜት ሊሰማ ያደርጋል። አዎ። ሶ ማግዲ ይሄ ደግሞ ሄሎ ሃይ ቴንክ ዩ ሶ ማች ሄሎ። ከወገባችን በታች ያለውን አካላችን ነው እዚህ ውስጥ የምናስገባው። ሶ ለጡንቻ ድካም፣ ለዲያቤቲክስ ላለባቸው፣ የስኳር በሽታ ላለባቸው ከጡንቻ በታች ኢንተርሚተንት ቫኪዩም የሚሰጥና ኔጌቲቭ በታች የሆነ ቴምፕሬቸር ነው ያለው። ሶ አቅም እንዲኖራቸው በደንብ ሪላክስ እንዲያደርግ ከዚህ በታች ያለውን ይረዳቸዋል ማለት ነው። ወተር ቴራፒ ወደሚባለው ነው የምንሄደው። ወተር ማሳጅ ወደሚለው ሰው በእጅ ሳይነካሽ በውሃ ብቻ ማሳጅ ተደርገሽ ይህ የውሃ አልጋ ነው። በመሰረቱ ለታካሚው የማሳጅ ህክምናን ይሰጣል። እንደምታዩት አልጋው ላይ ትሆናለች፣ ትጠቅልላለች። ከ38 እስከ 42 ዲግሪዎች ይሞቅና ከተነሳ በኋላ እንደዚህ በውሃ ላይ እንደተንሳፈፈች ያህል ይሰማታል። ካንገት ወደ ታችኛው ጀርባ የሚሄድ የውሃ ጄት ማሳጅ ተግባር ይኖራል። ስለዚህ ከዚህ እስከ ታች ድረስ ማሳጁን ያቀላጥፈዋል ማለት ነው። ክራዮቴራፒ ይባላል። እንደምታዩ እዚህ ውስጥ የሚገባ አንድ ሰው ከጫማ ውጪ፣ እዚህ ጋር የሚታይ ቡትስ ጫማ አለ፣ ከሱ ውጪ ምንም ነገር ማድረግ አይችልም። ከጂም ሲመጣ በየቀኑ እንዲደረግ የሚመከር ነው። ከዜሮ በታች 130 እስከ 150 ዲግሪ ሴንቲግሬድ ቅዝቃዜ ላይ ነው የሚሆነው። ግን ከጂም ካልመጣሽ አንድ ደቂቃ ራሱ መቋቋማት ችግር፣ ከጂም ለመጣ ሰው ሁለት ደቂቃ የሚመከር ነው ስለሚመጣ። አዎ፣ ግን በጣም ፍሪዝ ያደርጋል። ሶ ለአንቲ ኤጂንግ፣ ለስትረስ ሪሊፍ፣ ሰዎች ከጭንቀታቸው ስትረሳቸው ሪሊፍድ እንዲሆኑ፣ ቆንጆ እንቅልፍ እንዲተኙ እና ማስል ደግሞ የሰውነታችንን አካል ክፍል በሙሉ የማነቃቃት አቅም አለ። እንደታዘዘልሽ ነው። እንደታዘዘልሽ ሰዓቱንም አጀስ ተደርገው ነው። አያስረጅም፣ አያስረጅም። በላይ በጣም ዘና ያደርጋል። እውነት ነው። ከመጀመሪያችን በፊት የተለያዩ ምርመራዎችን እናደርጋለን። የተክለ ሰውነታችን አይነት፣ ምን ያህል ክብደት የማንሳት አቅም ሰውነታችን እንዳለው፣ እሱን የመሳሰሉትን ነገሮች እናደርጋለን። የጀርባሽን ውጤት አሳይሻለሁ። እንደምትመለከችው ይህ ማሽን ከብርሃንና ከኤችዲ ካሜራዎች እንዲሁም ከኢንፍራሬድ ካሜራ ጋር አብሮ ይሰራል። የጀርባሽን ገጽታ ለማየት በቀሪው ጀርባሽ ላይ ያበራል። ስለዚህ እንደምታየው ይህ ያንቺ አከርካሪ አጥንት ነው። ከዚህ ሆነሽ ያንቺን የውጭና የውስጥ ኩርባ ማየት ትችያለሽ። እዚህ ላይ ዋናው የሚያሳስበን ነገር የአከርካሪ አጥንትሽ ወደ ቀኝ መዞር ሲሆን፣ ይህም በዚህ በኩል ብዙ መጨናነቅን የሚያመለክት ነው። በተጨማሪም የአከርካሪሽ ሃይፐርሎርዶሲስ እዚህ ያለ ማለት ነው። ይህም ማለት ከታችኛው አከርካሪሽ ከመጠን በላይ የሆነ ኩርባ አለብሽ ማለት ነው። ይህ ምናልባት አንቺን ወይም የጀርባሽን ድክመት ሊያመለክት ይችላል። የጀርባ ህመም በጣም ብዙ ሰዎችን እያሳጣ ነው። የዲስክ መንሸራተት፣ ሌሎችም ህመሞች እና በጊዜ ከተደረሰ እንደምታዩ በጣም ብዙ መፍትሄ አለው። እንዲህ አይነት ደግሞ ዘመናዊ ማሽኖች የሰውነታችንን እንደ እውነታው ኦልሞስት እንደ እውነታው ነው ጥንቅቅ አድርገው የሚያሳዩት እና ሌላ ሀገራችን ላይ አንዳንድ ማሽኖች አይቻሉ፣ ግን በዚህ ደረጃ ዲቴይል ጥንቅቅ አድርገው የሚያሳዩ እና ይሄ ደግሞ ሌላ የመስሉ የደከመውን መስል ደግሞ ለብቻው በትክክል የእጅሽን የእግርሽን የአራቱንም የሁለት እግሮችሽ እና የሁለት እጆችሽን ይይዝና የደከመውን በዚህ መልኩ ነው እንግዲህ የደከመውን አረንጓዴ ትክክል የሆነውን ቢጫው ደግሞ የደከመውን ያሳየዋል። አዎ፣ አንድ ሰው እዛ ጋር ይቀመጣል፣ በማሽኑ ይነሳና የትኛው ጋር የደከመን የትኛው ነው መስራት ያለብሽ የሚለውን ነገር እስካን አድርጎ የሚያሳየን ሰው አለ። ማሽኑ ራሱ ሰራ በትክክል። ስለዚህ እነዚህ በሙሉ የህክምና ማሽኖች ናቸው። እሱ ደግሞ ትሬነራችን ነው። ሄሎ ምስተር ጃዋድ ሃው አር ዩ? ጉድ ቴንክ ዩ ሶ ማች ቴንክ ዩ ፎር ሃቪንግ አስ ጉድ ቴንክ ዩ። ኢትስ ዲፍረንት ማሽን ዋት ዳዝ ኢት ያስ ቴንክ ዩ ዊ ኮል ኢት አንቲ ግራቪቲ ትሬድሚል። ይህ አንቲ ግራቪቲ ትሬድሚል ብለን እንጠራዋለን። ይህ የስፖርት መስሪያ ማሽን ከሌሎች በተለየ አንዳንድ ባህሪያት አሉት። የአየር ግፊትን ይጠቀማል። ትሬድሚል በሀገራችን ሁሉም ቦታ በሀገራችን ሳይሆን ሁሉም ቦታ የምናገኘው ነገር ነው በቀላሉ። ግን ይሄ ምንድን ነው የሚለየው? አንድ ሰው ይመጣና ይችን ቁምጣ አድርጎ ይገባል እዚህ ውስጥ ዚፕ ያደረግበትና
ሰዎች በቀላሉ ድካም ሳይሰማቸው የፈለጉትን ያክል ኤክሰርሳይስ ወይም ደግሞ እንቅስቃሴ እየሮጡም እየተራመዱ ማድረግ እንዲችሉ አለ። ሴንሰር አለው በምን ያህል ፍጥነት መሄድ እንደምትች የሚያሳይ የተለየ በአይነቱ የተለየ ማሽን ነው። እዚህ ያሉት ማሽኖች በሙሉ የመጨረሻው በሃይ ኳሊቲ የመጨረሻው ደረጃ ላይ ያሉት ማሽኖች ብቻ ነው ይሄ ፋሲሊቲ የሚጠቀመው ስታንዳርዱን እየጠበቀ። That's really great. Pull down, pull down. Okay. Pull down. Okay, again. Go, go ahead. ማግሊ ከበደሽ እንደሱ ትትሬን 10 ኪሎ ነው አሰልጣኝ አረጋሽ ዳም ኦኬ ዩ ሃቭ ቱ ፉል ኦኬ ሬስት ባንዱ ምንድነው የሚረዳው ስትገቢ ሬጂስተር ትሬነሩ ይጣብቅሻል ሬጂስተር አድርገሽ ትገቢያለሽ ሁሉም ማሽን ኔትወርክ ድነው የተያዘ ነው ስለዚህ እዚኛው ላይ ምን አሳለፍሽ እዛኛው ላይ ምን አሳለፍሽ የሚለውን በየኤክሰርሳይዙ ስካን ያረክ ሰርተሽ እንድትወጪ መጥቶ አንዴ እንኳን ሜጀር ተደርጎ ከዛ በኋላ ቀጣዩን ህይወት ዘይቤ ማስተካከል እንዲረዳ መጥቶ መታየት በጣም ጥሩ ነው ቴንክ ዩ ሶ ማች ቴንክ ዩ ሰር ይሄ ዮጋ የምንሰራበት ክፍል ነው። እንደምትመለከቱን ዮጋ የሚሰራበት ቦታ ነው ያለ ነው። ዮጋ ጸጥታ ይፈልጋል። የተረጋጋ ስሜት ሊኖረን ይገባል። ወደ ውስጣችን ልንመለከት ይገባል። ድምጻችንን ቀነስ አድርገን እንቅስቃሴ ለማድረግ መተናል አይደል? በሳምንት አንድ ጊዜ ጀምሩ። ከዛም ቀስ ብላችሁ መቀጠል ትችላላችሁ። ተከታታይነትና ወጥነት ያለው መሆን አለበት። የበለጠ አስፈላጊ የሚሆነው እሱ ነው። በጣም እናመሰግናለን። ያው እንግዲህ የዮጋ አስተማሪያችን እንደነገረችን በሳምንት አንድ ጊዜ ቢደረግ ይመከራል፣ ግን በየቀኑ ደግሞ ለሚያደርጉት በጣም ጥሩ ለውጥ ያዩበታል። የማረጋጋት ትልቅ አቅም አለ። ወደ ውስጣችን እንድንመለከት፣ ሰውነታችን እንድናዳምጥ፣ ዘና እንድንልና ብዙ የጤና ጥቅሞች በተለይ ለሴቶች በጣም ብዙ ጥቅም የሚሰጥ የእንቅስቃሴ አይነት ነው። ረጅም ጊዜ ልምድ ባለው ሙያተኛ ስንሰራ ደግሞ በጣም ትልቅ ጥቅም ነው ያለው። ቴንክ ዩ ሶ ማች ማዳም። ነመስቴ። ነገሮች ወይም ካሎሪዎችን ያካተተ ምግብ እንድመገብ ተዘጋጅቶልኛል። ያው እንደምታውቁት የስነ ምግብ አማካሪዎቻችን ወይም ሙያተኞች ይሄን ያህል መጠን ካሎሪ፣ ይሄን ያህል መጠን ደግሞ ለሰውነታችሁ የሚገባውን ኒውትሪየንትም ቫይታሚንስም ሁሉንም ነገሮች እንድናካተት ይነግሩናል። ሄሎ ኦኬ ቴንክ ዩ እንድናካተት ይነግሩናል። ስለዚህ መጠኑ ምን ያህል ነው፣ የካሎሪ መጠኑ ምን ያህል ነው፣ የሚያስፈልገን ልኬቱ ምን ያህል ነው የሚለውን አናውቅም። በጣም እንቸገራለን። እዚህ ግን ለምሳሌ ለኔ ታዘዘልኛውን 20 ወይም 500 ካሎሪ ከሆነ 500 ካሎሪውን የሚመጥን ቁርስም ምሳም እራትም በሜኒው በእነዚህ አይነት መንገዶች የተዘጋጁ በርካታ የምግብ አማራጮች ተካተውበታል። ትልቅ የጤና ሪዞርት ውስጥ ነው ያለ ነው። How are you? How are you? I'm Magdes. How are you, Magdes? Nice to meet you. Thank you. Welcome to Zoya. My name is Muhammad Amir Said. I'm from Saudi Arabia. Muhammad Amir Said ይባላለሁ።
እኔ ከሳውዲ አረቢያ ነው የመጣሁት። በጤንነትና በህክምና ፈውስ ውስጥ በጣም ሰፊ ልምድ አለኝ። ስለዚህ በዛ ላይ ተመርኩዤ ይህንን ማዕከል ሰራሁ። ይህ ማዕከል ሰዎች ያለ መድኃኒት እንዲፈወሱ ለመርዳት ነው። እኛ ሁለንተናዬ የሚሉት ነን ማለት ነው። መድኃኒት አንሰጥም፣ ምንም አይነት ቀዶ ጥገና አንሰራም ወዘተ። በዓለም ላይ ካሉ ምርጥ 3 ማዕከላት አንዱ ነን። First time I went to Ethiopia. ለመጀመሪያ ጊዜ ወደ ኢትዮጵያ የሄድኩት በኃይለ ሥላሴ ላይ ከተነሳው አብዮት በኋላ ነው። በመንግስቱ ኃይለ ማርያም ጊዜ ነበር። ተፈጥሮውን ወደድኩት። ያየሁት ሰዎቹ በጣም ጥሩ፣ በጣም ሰው ወዳድ፣ በጣም ቀላልና በጣም ትሁት ናቸው። ስለዚህ ይህችን ሀገር ወደድኳት። ኢትዮጵያ ከጎበኘኋቸው በጣም ቆንጆ ሀገሮች አንዷ ነበረች። በዓለም ዙሪያ ወደ 120 ሀገሮችን ሄጃለሁ። ኢትዮጵያ ግን ከምወዳቸው ሀገሮች መካከል አንዷ ነች። ነበረኝ በጣም ደስ የሚል ነበር። ደስ ብሎናል። ደስ በበሰኛች እንዴት ነበር? እንደው እውነትም ሜዲካል ቱሪዝም ማለት ይሄ ነው። መቃገሩንም ጎብኝተሽ ታስተበት ታክመሽ ደስ የሚል ነገር ነው። በጣም ደስ ብሎናል በነበረን ቆይታ ስለተደሰትሽ መግዲ። አሁን ደግሞ ስለ ህክምና ትንታኔው ዶክተር ሚሎን ጋር ተውሻለሁ። ከኔ ጋር እንግዲህ እንጨርሳለን መግዲዬ። በቅርቡ እንደምናይሽ ተስፋ እናደርጋለን። በጣም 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 ነው የማመሰግነው ጥሩ ዘር። በጣም የእውነት ለመናገር የሙያዊ ስነ ምግባር ያላችሁ በጣም ትሁቶች፣ ህክምና ያው ከሁሉ ነገር በፊት ስነ ልቦናሽን የሚረዳልሽ እና ፊትሽን አይቶ የሚያቀልሽ ሰው ይፈልጋል እና ለምታረጉት ለምትሰሩት ነገር በሙሉ በጣም ትልቅ ክብር አለኝ። ስላገኘሁሽ በጣም ጥሩ ጊዜ ነው የሰጣችሁኝ። የቤተሰብ ያህል ነው ታካሚዎቻችሁ ሲመጡ ሌሎችንም እውነት ለመናገር አይቻሉ። በጣም ነው የማመሰግን። በጣም ነው በጣም ስላገኘሁሽ ደስ ብሎኛል። እንዴት ነው ጥሩ ጊዜ ሰጣችሁ? ደስ ብሎኛል። በቅርቡ እንደማይሽ ተስፋ አደርጋለሁ። እና እንዳታስለቅሽኝ ልላ የመጨረሻ መሰናበቻ ሰልፊ እንኳን አንነሳ? ወይ በደስታ ያው ቡርጅ ከሊፋ ጋር እሰይ ትልቁ የዱባይ ህንጻ ጋር ዶክተር ሚለን ስለተዋወቅኩሽ። ምክንያቱም ይሄን ሁሉ የምትሰራው ጠንካራ ሴት ማናት ብዬ ሳስብ ለዘመናት ኢትዮጵያ ውስጥ ጤና ዘርፍ ላይ ለውጥ እንዲመጣ እንደ ኢትዮጵያን ብቻ ሳይሆን እንደ አፍሪካ በጣም ትልቅ ሀሳብ ይዘሽ በጤና ዘርፍ ላይ አንቺም ህዝብ ስታገለግኝ ነው። አሁን ደግሞ ሁሉ አፍሪካዊ ይገባዋል ብለሽ ለምትሰሪው ስራ በጣም ትልቅ ክብር አለኝ። ስላገኘሁሽ በጣም ክብር ተሰምቶኛል። እኔ ያው ከዚህ ቀደም ማቃለው የምትሰሪያቸውን ብዙ ተግባራት፣ ለተመልካቾች ግን ራስሽን አስተዋውቂ። አመሰግናለሁኝ እዚህ ድረስ ስለመጣችሁ እጅግ አድርጌ አመሰግናለሁ። እኔ ዶክተር ሜሎን እባላለሁኝ። የነርቭ ህክምና ስፔሻሊስት ነኝ። በተለያዩ ስራዎች ላይ ከዚህ በፊትም ተሰማርቻለሁ፣ አሁንም እየሰራው ነው ያለሁት ከጤና ጋር በተያያዙ። ላለፉት ጊዜያት ደግሞ በዩናይትድ አረብ ኤምሬትስ ወይም በተባበሩት ኤምሬትስ የተመዘገበ በዱባይ ዋይዋይኤምዚ ግሎባል ኤልኤልሲ ሄልዝ ላይፍ በሚባል ብራንድ የተለያዩ የጤና ስራዎችን አፍሪካ ተኮር በሆነ መልኩ እየሰራን እንገኛለን። አዎ፣ እንዴት ታሰበ ሀሳቡ? ምክንያቱም በጣም ትልቅ ሀሳብ ነው። ሌሎች ሀገራት ብዙ ጤናቸው ዘርፍ ላይ ይሰራሉ፣ ሄልዝ ቱሪዝም ላይ ብዙ ይሰራሉ። ይህን ሀሳቤ ወደ አፍሪካ ተግባራዊ ሆኖ በተለይም ኢትዮጵያን ተጠቃሚ ለማድረግ የታሰበው ሀሳብ እንዴት ተጠነሰሰ የሚለው ነው። ሶ ሄልዝ ላይቭ ኮንሰፕቱ ምንድን ነው? ላይቭ ማለት አሁን ነው እና ጤናችን አሁኑኑ ማግኘት አለብን በሚል ሞቲቭ የተመሰረተ ነው። ጥሩ የሆነ ነገር ይገባቸዋል ሁሉም አፍሪካውያን በሚል ሞቲቭ የተመሰረተ ነው። ስለዚህ በውስጡ ብዙ ነገሮችን ያካተተ ነው። የህክምና ጉዞ አለው፣ የጤና ኢንሹራንስ አለው፣ ሰዎችን በስልክ ማማከር፣ ቀጠሮን ለማስያዝ በተለያዩ በዓለም አቀፍ ደረጃ የሚሰራ ነው። በተለይ ደግሞ የህክምናው ቱሪዝም ላይ አተኩረን የምንሰራው ምንድን ነው? እንደሚታወቀው ከኢትዮጵያ ብቻ በአመት ከ2 ቢሊዮን ዶላር በላይ ለህክምና ወደ ውጭ ይወጣል። ከአፍሪካም ደግሞ በጣም ብዙ ቢሊዮን ዶላሮች ይወጣሉ። ስለዚህ ይሄ ድርጅት ምንድን ነው? ይህን ሁሉ ነገር ለመቅረፍ የተለያዩ ትልልቅ የሆኑ አጋሮችን በማድረግ ከኢትዮጵያ አየር መንገድ ጋርም ለ68 አፍሪካ ሀገራት አብረን በመስራት
ሰዎች ጥሩ ነገሮች እንዲያገኙ ሲመጡ ለህክምና የትኬት ወይንም የጉዞ ቅናሽ እንዲያገኙ በቀላሉ ቀጠሮ ማስያዝ እንዲችሉ ሄደው እንዳይንገላቱ ምክንያቱም አንድ ቀን እንኳን የት ሀገር ነው የምሄደው ብለሽ ማሰብና መጨነቅ ስላለው እሱን ሁሉ ለመቅረፍ የተከፈተ ድርጅት ነው። ምክንያቱ ምንድን ነው? ዱባይ ከኢትዮጵያ ጋር በተለይም ደግሞ ከእናንተ ማዕከል ጋር በጣም ትልቅ ቀጣይነት ያለው አላማ ሁሉ ይዘዋል ብለውኛል። እና አሁን ምን እያደረጋችሁ ነው? ቀጣይ ያሰባችሁትም ነገር ብትነግሩን ጥሩ ነው። የሚገርምሽ ጤናማ የሆነ ኢቭን ዌልነስ ሪል ስቴት የሚባልም ኮንሰፕት አለ። አሁን ትልቅ ነው ዌልነስ ሪል ስቴት። የጤና ሪዞርት በጣም አስገርሞኛል። ይሄኛው ደግሞ ምንድን ነው? ሪል ስቴት የጤና ሪል ስቴት የጤና ሪል ስቴት ደግሞ የሚባል አሁን አለ። አዲሱ ትልቅ በብዙ ቢሊዮን ዶላር ፎርካስት የሚደረግ እዚህም በዱባይም ያለ አሁንም እንደ እግዚአብሔር ፈቃድ በኢትዮጵያ ደግሞ በቅርቡ የምንመሰርተው ነው። አሁን ዱባይ በዓለም አቀፍ ደረጃ የሚገርምሽ ከሚድል ኢስት በሕክምና ጉዞ አንደኛ ሆና በሜዲካል ቱሪዝም ኢንዴክስ ተመርጣለች። ከሚድል ኢስት በጠቅላላ ማለት ነው። ታይላንድን፣ ህንድን በጣም በብዙ በልጣ ሄዳለች። እና ይሄ ለምንድን ነው የሆነው? በጣም ብዙ ነገሮችን ያሟላ ነው። አንደኛው የጤና ባለሙያ በጣም ትልቅ ትኩረት ይሰጠዋል እዚህ ሀገር። የሚገርምሽ አሁን ለምሳሌ እዚህ ሀገር የወርቃማ ቪዛ የሚባል አለ። ወርቃማ ቪዛ ለማግኘት ብዙ ብር እዚህ ማውጣት ይኖርብሻል። ወደ 2 ሚሊዮን ድርሃም ወይ በቤት መግዛት ይኖርብሻል ወይ ኢንቨስትመንት ማድረግ ይኖርብሻል፣ ወይንም በጣም ብዙ ነው። የሚገርምሽ ግን ይሄ ወርቃማ ቪዛ ለህክምና ባለሙያዎች በነፃ ይሰጣል። አዎ፣ ለእኛም ጨምሮ ለእኛ ሐኪሞች አዎ፣ በቃ ለህክምና ባለሙያ ይሰጣል። ቅድምም ካነጋገርሽው የዱባይ የጤና ባለስልጣን ኃላፊ ጋር ከድርጅቱ ጋር እኛ ውል አድርገናል፣ አጋርነት አለን። ሶ ማንኛውም የጤና ባለሙያ መስራት ሲፈልግ በቃ ልክ የራሱ እንደሆነ አድርጎ መስራት የሚችልበት ነርስ ተሟልቶለት እቃዎች ተሟልተውለት ሁኔታ አመቻችተናል። በጣም ደስ ይላል። ብዙ የመንግስት ኃላፊዎች፣ ባለሀብቶች፣ በጣም ብዙዎቹ የእናንተን አገልግሎት ሲጠቀሙ ቆይተዋል። አሁን ግን ለሚመለከቱን በሌላው ሀገርም ለሚገኙ በተለያዩ አውሮፓም አሜሪካም እንዲሁ ደግሞ በተለያዩ ዓለም ለሚገኙ ህክምና ለሚሹ ሁሉ ምንድን ነው? እንዴት ነው የምትገኙት? በምንድን ነው እናንተ ጋር መገናኘት የሚችሉት? አገልግሎቱ ማግኘት የሚችሉት? እሺ፣ ያው ቅድም እንደተናገርኩት አሁን በጣም በትልቁ የዲጂታል ሄልዝ ላይ በጣም ሰፊ ነገር ለአፍሪካ እየሰራን ነው። ሆስፒታሎችን፣ የተለያዩ ነገሮችን የሚያገናኝ ከመታወቂያም ጋር የተያያዙ ትልልቅ ሰፊ ስራዎችን እየሰራን እንገኛለን። ስለዚህ የእኛን ድረገጽ በመጠቀም healthlife.ae ወይንም ስልክ ቁጥር በዋትሳፕን በመጠቀም ኢሚዲየትሊ ከጤና ባለሙያ ጋር በመገናኘት በመመካከር የሚፈልጉትን አገልግሎት ማግኘት ይችላሉ። የህክምና ጉዞን፣ የጤና ኢንሹራንስን፣ የተለያዩ ሁኔታዎችን ባሉበት ቦታው ነው በቤታቸው ሆኖ ይህን ሁሉ አገልግሎት ማግኘት ይችላሉ ድረገጹን በመጠቀም። አይበለውና ኢመርጀንሲ ነገር ቢገጥም አደጋ ወዲያው በ24 ሰዓት ውስጥ ወደ ዱባይ የሚመጡበት ነገር ታመቻቻላል። አዎ፣ ሁሉንም ማለት ትክክል ነው። ይሄ ምክንያቱም በብዛት የሚገጥመንም ነገር ነው። በጣም በአፍሪካን በጣም ትልልቅ ክላይንቶች አሉን፣ ድርጅቶችም ግለሰቦችም። ያው ድንገተኛ ነገር ሲፈጠር የአየር አምቡላንስና የተዘጋጀ አለ፣ የእኛ ቲም አለ ካሉበት ቦታ። ኢቨን የጤና ባለሙያም ተዘጋጅቶ ካሉበት ቦታ ይዘው መጥቶ ህክምናቸውን ሲጨርሱ ደግሞ አስተካክሎ ወዳሉበት ይመልሳል። ይህን ሁሉ ያየነውን ሀሳብ ደግሞ ኢትዮጵያ ውስጥ ለማምጣት በጣም ብዙ እየደከማችሁ እየተሯሯጣችሁ ነው። ሀሳባችሁ ሰምሮ ኢትዮጵያን ደግሞ ልክ እንደሌላው ሀገር የህክምና መዳረሻ ከተማ እንደምታደርጉልን በእውነት እስካሁን በነበረኝ ጊዜ ቆይታ ጥረታችሁን፣ እውቀታችሁና በጣም ልቃችሁ ማህበረሰቡን ለማገልገል የምትሄዱበት የእውቀት ልዕልና አስደንቆኛል። ለነበረኝ ጊዜ በጣም አመሰግናለሁ። በድጋሚ ብዙ ፕሮግራሞች ላይ አብረን እንደምንገናኝ ተስፋ አደርጋለሁ፣ ሰፊ ስለሆነ የምትሰሩት። እሺ፣ እኔም እጅግ አድርጌ አመሰግናለሁ። በድርጅታችንም በእኛም ቲም ስም እዚህ ድረስ መታችሁ የሴቶች በሚመራና በተቋቋመ ተቋም ሰፖርት ለማድረግ ለማበረታታት እዚህ መታችሁ የሚሰራውን ስራ በሙሉ ስላያችሁ እኛም በጣም ነው የምናመሰግነው። የኢቢኤስን ባለቤቶችም ሙሉ ቲሙን በጣም ደስ የሚል ቡድን ነው ያለው። በጣም ደስ ብሎኛል። አመሰግናለሁ። በጣም እናመሰግናለን። እንግዲህ ስለ ጤናው ፕሮግራማችን ከዱባይ ወደ እናንተ ደርሷል። በእውነት ሕክምና ቅድሚያ የሚሰጠው ነገር ነው። በተለይ ቀድሞ መከራከል ትልቅ ነገር ነው። ዶላር ሳያሳስበን፣ ቋንቋ ሳያሳስበን ሀገራችን ላይ እንግዲህ የተቸገርነውን ሕክምና ዓለም ላይ ሄደን እንድንታከም ሄልዝ ላይፍ ይህን ሁሉ አመቻችቶላችኋል። እንድትጠቀሙ ነው ትልቁ ዓላማችን። ወደ ኢትዮጵያ ወደ ስቱዲዮ እንመለሳለን። በድጋሚ መልካም ጊዜ።